እኛን በተራራም ቢተውን ችግር የለበትም እግዚአብሔር ምን ያህል ልቡ ወደ ጠፉት እንደሚያስብ ተመልከቱ የኛ ጉዳይ አልቋል አ ኦሬዲ በክርስቶስ ፍራ ተይዞልናል መኖሪያችን ሰኪውር ዶናል አይደል የኛ ነገር አይደለም ያሳስበው ሌላ የወንጌልን ስራ ውበት እዚ ላይ እና ያለ ወንጌል ሲሰበክ አንድ አዲስ ነፍስ ቢያምን ይው እንዴት አይነት ደስታ ለአባት ልብ እንደምናመጣ ተመልከቱ ያንን ያህል ቀድሞ የሱ የሆኑትን የሚያስጥለው ነገር ነው ያዲሶች መንጣት የህፃናት መወለድ በቃ እግዚአብሔርን የበፊቶቹን በቃ ባሉበት ጥሎ እስኪሄድ ድረስ ሰውየው በጎቹን በተራራ ጥሎ አንድ በግ ሊፈልግ እስኪሄድ ድረስ ያደርሰዋል እኛ ምናልባት መሰናክል ሆነን ላንድ ሰው ያ ሰው ቢሰናከል እግዚአብሔር እሱን ለመፈለግ በእኛ ኮስት ሊፈልገው ይችላል ያን ያህል ሲሪየስ ነው ማለት ነው እግዚአብሔር ላንዲት ነፍስ ይሄንን ንባብ ሳነብ በተወሰነ ደረጃ ሐሳቡን ለመቀናነስ ማለት እንዴት ነው ይሄ ነገር አይከብድም ወይ ምናምን ይያልኩ 10 ጊዜ ከራሴ ጋር ተሟግቻለሁ እግዚአብሔር ካስቀመጠው ስታንዳርድና ከፍታ የእግዚአብሔርን ቃል በትንሽ ሳንቲም ማሳነስ አንችል ምንም ትርጉም የለውም በቃ ይሁን ኤብርሃን እንዲበራብኝ መስቀድ አለብኝ በዚህ ቃል ለመወቀስ መንበርከክ አለብኝ ስለዚህ በታላቅ ትህትና እያንዳንዳችን ራሳችንን ከዚህ ቃል በታች ማድረግ ይገባናል አንደኛ የጠፉትን ፈልጎ በማምጣት የጌታን ሥራ መስራት አለብን ሁለተኛ የመጡት ለማክሰናከል ደግሞ እና ላለመናቅ ማክሲመም የሚባለውን ጥንቃቄ ማድረግ ያስፈልጋል ተጠንቀቁ ተብለናልና ከአባት ልብ ጋር አብረን ምን ሄደው ከክርስቶስ መንፈስ ጋር አብረን ምን ሄደው እንደዚህ ሲሆን ነው ከዚያ በኋላ ወደ ውስጥ ይገባ ትምርቱ ወደ ቤተ ክርስቲያን ውስጥ ወደ ጉባኤ ህይወት ይመጣል ከቁጥር 15 እስከ 20 ድረስ ወንድም ቢበድልህስ እስካሁን ድረስ እንዳታሰናክሉ እንዳትንቁ ነው አሁን አንድ ችግር ሊፈጠር ይችላል ሰውን ለማሰናከል አዲስ የመጣውንም ያው የተነገረው አዲስ በመጡት ላይ ነው ግን ያ ማለት አዲሶቹን ማሰናከል የለብንም የቆዩትን ማሰናከል እንችላለን ማለት አይደለም ይሄው መርህ ለሁሉም ይሰራል ግን ሌሎችን ላለማሰናከል ብለን በደልና ኃጢአት ሲፈጸምስ ዝም እንበል ወይ ነው ጥያቄው ይሄ ጥያቄ መመለስ አለበት እግዚአብሔር ጽድቅና ሰላምን አሳስሞ ምሕረትና እውነትን አቀናጅቶ የሚሰራ አምላክ ነው አሁን ሰውን ባለማሰናከል ህይወት ውስጥ ፍቅር ሰላም ምሕረት ቸርነት ጎልተው ይታያሉ አሁን ደግሞ ጽድቅ ቦታዋን ስትይዝ እንመለከታለን ወንድም ቢበድልህ ምን ይደረግ ሄደህ አንተና እርሱ ብቻችሁ ሆናችሁ ውቀሰው ይላል ቢሰማ ወንድምህን ገንዘብ አደረከው ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ እነርሱን ባይሰማ ለቤተ ክርስቲያን ንገራት ደግሞም ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ ታሰረ ይሆናል በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል ደግሞ ላችኋለሁ ከናንተ ሁለቱ በምድር በማናቸው በሚለምኑት ነገር ቢስማሙ በሰማያት ካለው አባቴ ዘንድ ይደረግላቸዋል ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ይላል እንዴት ደስ የሚል ነገር ነው ፍሰቱን የተጠበቀ ነው ማሰናከል የለብንም
ያ ማለት ግን በደልን እንታገሳለን ማለት አይደለም አመጻን እንታገሳለን ማለት አይደለም ጽድቅን እንረግጣለን እንጨፈልቃለን እንሰዋለን ማለት ግን አይደለም ስለዚህ ምን ይደረግ አሁን እዚህ ጋር አንድ ፕራይቬት ኬዝ ማለት በግል ጉዳይ የተፈጸመ በደልን ነው በሁለት ወንድሞች መካከለ ያለ ጉዳይን ያነሳ ሁለቱም በአንድ አጥቢያ ቤተክርስቲያን ውስጥ ያሉ ወንድሞች ናቸው ግን አንደኛ ወንድም ሌላውን በደለው ወንድምህ ቢበድልህ ወንድምህ ነው ያለው በዚህ ምራፍ ውስጥ እግዚአብሔር እንደ አባት መቅረቡን ታስተውላላችሁ ከላይ ጀምሮ መላእክቶቻቸው ያባቴን ፊት ያሉ እንደገና ቀጥሎ በሰማያት ያለው አባታችሁ ፈቃድ አይደለም አባቴ ያለውን አባታችሁ ይያለ ነው ያለው ስለዚህ እግዚአብሔር እንደ አባት የቀረበበት ምራፍ ነው የርሱ የሆኑት ደግሞ ወንድማማቾች ናቸው በወንድማማች መካከል የሚፈጠር ነገር አለ አንዱ ሌላውን ሊበድል ይችላል ምን ይደረግ ወንድሙን ላለማሰናከል በሚያደርገው ጥንቃቄ ውስጥ ይሄኛውን በደልስ በተመለከተ ምን ማድረግ ይችላል ዝም ይበል እንዳያሰናክለው ኖ አላለም ጌታ ሳያሰናክለው እንዴት ትሪት እንደሚያደርገው እዚህ ስፍራ ላይ የተቀመጠው መርህ ያሳየናል ጉዳዩን በግል መጨረስ አንተና እሱ ብቻችሁን ሆናችሁ ውቀሰው አላማው ምንድነው ራስን ክሊር አድርግ ስለ ራስህ ተሟገት አንተ ነፃ መሆንህን አረጋግጥለት ዲፌንድ አድርግ ተከላከል መብትህን አረጋግጥ ነው እንዴ ነፃ መሆንህን አሳምነው አይደለም ጉዳዩ ወንድምን ገንዘብ የማድረግ ጉዳይ ነው ይሄ ወንድም በሚበድልበት ጊዜ ሊታየን የሚገባው መበደላችን ሳይሆን በመበደሉ ምክንያት እግዚአብሔርን መበደሉ ነው ይሄ ሰው በሌላ ጥፋት የጥፋት መስመር እየሄደ ነው ከእግዚአብሔር ጋር ያለው ህብረት እየተበላሸበት ነው የኔ መጎዳት ሳይሆን ማሳሰብ ያለበት እኛ መበደላችን ሳይሆን ሊከነክነን የሚገባው እሱም በደል በመፈጸሙ እሱ ራሱ መንፈሳዊ ህይወቱ እየተጎዳ ነው አይደል ለራሳችን አስበን ሳይሆን ለሱ አስበን ነው ምንወቅሰው ምናነጋግረው ስለዚህ ምን አለ መጥቶ እስኪያነጋግር ተጠብቀው ይላል እ ምንድነው የሚለው ሄደህ አንተና እርሱ ብቻችሁ ሆናችሁ ውቀሰው ይላል ሄደህ ነው የሚለው የበደለው እሱ ነው ችግር ያለበት በኔ ላይ እሱ ነው ስለዚህ በፈለገ ሰዓት አነጋግረዋለሁ ብዙዎቻችን እንደምናደርገው እንዴ አይነ ነገር መጋፈጥ ስለማንፈልግ ማለት ነው ነገር ግን ኢየሱስ ምን አደረገ የጠፋውን ለማዳን ከዙፋኑ መጣ እነዚህ እንዳናሰናክላቸው የተባሉትን ለማግኘት እዚህ ያለነውን ሁላችንንም ለማግኘት እሱ ነው የመጣው እኛ ፈልገነው አይደለም ያገኘነው ፈልጎ ነው ያገኘን አንተም የተበደልክ ካለህ የራስ ጉዳይ አያሳስብህ ያ የበደለ ሰው እየጠፋ ነው ስለዚህ እሱን ለማትረፍ ወንድምነትን ሜንቴን ለማድረግ ማለት ጠብቆ ለማስቀጠል ማለት ነው የመጨረሻውን ውጤት ካሰብነው እኮ ወንድማማችነት ነው የሚፈርሰው አይደል እንዴ እሱ እንዳይከሰት ያንን ሴቭ ለማድረግ ያንን ለማዳን ወደሱ ሂድ ነው የሚለው ሂድና አንተና እሱ ብቻችሁን ናችሁ ውቀሰው ይሄ ነው በጣም ጠቃሚ የሚገርም መርህ ነው እኛ ግን ብቻችንን ሆነን ከመውቀሳችን በፊት ከሌላ ሰው ጋር ነው የምናወራው እንዴ አረገኝ እኮ ሰማህ እንዴ እያል የዛን ሰው ጉዳይ ከሌሎች ጋር ለሌሎችን ገልጠዋለን ለሌሎችና አጋልጠዋለን ይሄ በዚህ መርህ ውስጥ ስፍራ የለው ሆነም ግን በበዳዩ በኩል ብዙ ጊዜ የታሰበውን ውጤት እንዳይገኝ ያው ያሮጌው ሰው ተጽኖ የሚፈጥረው ችግር ስላለ ላይሰማ ይችላል ቢሰማህ ወንድምህን ገንዘብ አደረከው ባይሰማህ ሁለቱንም ታሳቢ ያደርጋል
መጀመሪያ ገንዘብ ለማድረግ ይከዳል ግን የማይሰማ ከሆነ ምን ይደረግ ነው ጽድቅ ቦታውን መያዝ አለበት ስለዚህ አሁንም በዛው በሱ መንፈስ በቃ በየውሃት መንፈስ ገላትያ ላይ እንዳለው ምንማ በየውሃት መንፈስ ለሱ በማስብ ማለት ነው አብረው ሊረዱ የሚችሉ ሌሎች አንድ ወይም ሁለት አንድ ከወሰደ ሁለት ይሆናሉ ሁለት ከወሰደ ሶስት ይሆናሉ ማለት ነው ባንድ ላይ ያነጋግሩታል ገንዘብ ማድረግ አላማው እንደተጠበቀ ሆኖ ነገር ግን ተጨማሪ አላማ አለ አሁን እዚህ ጋር ጽድቅ ቦታው ማያስላልበት እነዛ ሰዎች ሁለቱ ተጨማሪ ሰዎች ምስክርም ይሆናሉ ሁለተኛው ደረጃ ላይ እንደዛ ነው ባንድ ወይም በሁለት በሁለት ወይም በሶስት ምስክራፍ ነገር እንዲጸና ጥሩ እዚህ ላይ በተደረገው ጥረት ያንን ወንድም ገንዘብ ማድረግ ከተቻለ ጅግ ጥሩ ነው ልብ በሉ ከተበዳዩ ጋር ያለው ወንድማማችነት ብቻ አይደለም ሊፈርስም ይችላል ወይም ሊቋረጥም ይችላል ከጉባኤም ከሌሎች ወገኖችም ጋር ያለው ግንኙነት የወንድማማች ህይወት ሊጎዳ ነው ሌላ አደጋ ያንዣበበ ነው ሱን ለማስቀረት ነው የሉ ጥረት የሚደረገው ከዚህ በኋላ ግን በሁለተኛው በሁለት ወይም በሶስት ምስክሮችም ፊት አልሰማም ይላል ሚል ከሆነ መቼም ስጋ ሁሉ ግዜ መሸነፍ አይወድምና ጥፋቱንም ማመን አይፈልግም ሁሉ ግዜ እኔ ትክክል ነኝ ነው ሁሉም ሰው የሚለው በዚህ ተነሳ ላይሳካ ይችላል ስለዚህ ምን ይደረግ ለቤተ ክርስቲያን ንገራት ነው እስከዚህ ድረስ ወንድምነቱ እንደተጠበቀ ነው አሁን ነው ኤክስፖዝ የሚደረገው ሶስተኛው ደረጃ ላይ ሌላ ደረጃ የለው የመጨረሻው የስልጣን ማዕከል ወደ ሆነው ወደ ቤተ ክርስቲያን ይመጣል ግን ቤተ ክርስቲያን ሲባል መላው ጉባኤ በተሰበሰበበት ብድግ ብሎ መናገር ላይሆን ይችላል ወይም መላው ጉባኤ መሰብሰብ ላይቻልም ይችላል ስለዚህ ምን ይሁን ወረድ ብለን እናገኛለን ከናንተ ሁለቱ በመድር በሚለምኑት ነገር ቢስማሙ በሰማያት ባለው አባታቸው ፊት ይደረግላቸዋል የሚል ቃል ስላለ በተለይ በመሪነት ያሉ ከጉባኤው መካከል የሆኑ ጉባኤው መወከል ለሚችሉ ሰዎች መናገር ለጉባኤው መናገር ምክንያቱም ኦፊሻል ነው ከዛ በኋላ ያደባባይ ጉዳይ ሆኗል ከእንዳይወጣ ከተገደበበት ስፍራ ላይ ባለመታዘዝ የተነሳ ፈንቅሎቷል ያ ሁሉ ከሆነ በኋላ የቤተ ክርስቲያን ምክር ይሰጣዋል ማለት ነው ለዛ ሰው አንድ ነው ጥረቱ በግል ይወቀሳል በሁለት በሶስት ወንድሞች ይወቀሳል በቤተ ክርስቲያን ደረጃ ይወቀሳል አንድ ነገር ነው የሚደረገው ደረጃው ነው የሚለያየው አላማው አንድ ነው ወንድምነቱን ማስጠበቅ ነው ወንድምን ገንዘብ ማድረግ ነው አላማው እንጂ ተበዳዩን ነፃ ማድረግ አይደለም በተወሰነ ደረጃ አስተዋጽኦ ሊኖረውም ይችላል ተበዳዩ ራሱ ያው ወንድም እንደዛ አይነ በደል እንዲፈጽም ለማድረግ ማንንም ከማንንም ንጹህ ሊሆን አይችልም ስለዚህ የሆነን ሰው ነፃ ለማድረግ የሆነን ሰው ደግሞ ጥፋተኛ ለማድረግ የሚሰራ ስራ የለም አሁን ግን ጥፋቱ የተገለጠበት ሰው የሱ ወንድምነት አደጋ ላይ ወድቋልና የሚያሳስበን ነገር ያ ነው መሆን ያለበት ቤተክርስቲያንን ካልሰማ ግን የመጨረሻ ነው ማለት ነው እንደ አረመኔና እንደ ቀራጭውንላ አሁን ወንድም የሚለው ስም በጣም ያሳዝናል ወንድም የሚለው ስም ቀርቶ አረመኔ ማለት የማያምን ጣዖት አምላኪ ማለት ነው ቀራጭ ማለት ደግሞ ዓለማዊ ምንለው ማለት ነው አይሁዳዊ ሆኖ እግዚአብሔርን የሚያምን ሆኖ ግን እንደ አህዛብ የሆነ ሰው እንደ ሮማውያን የሆነ ሰው ዓለማዊ የሆነ ሰው ስጋዊ የሆነ ሰው የኃጢአተኞች ማህበር ውስጥ የሚመደብ ሰው መንፈሳዊ ያልሆነ ሰው ወደ እግዚአብሔር ቤተ መቅደስ የማይመጣ መጻሕፍትን የማያነብ ሩቅ ያለ ሰው እንደማለት ነው ወይ እንደ አረመኔ ወይ እንደ ቀራጭ ሁንልህ ከዛ በኋላ ግን
ጉዳውን በተመለከተ ጽድቅ ቦታውን ማያስላለበት ያ ወንድም ተበዳይ ነኝ ያለ ወንድም በዚያ በጥፋተኛ ወንድም ላይ ምንም አይነት ግለሰባዊ እርምጃ ሊወስድ አይችልም። አሁን ወደ ውሳኔ በመንመጣበት ጊዜ የስልጣን ጉዳይ ይመጣል። ስልጣን በአንድ ሰው ጥፋት ላይ መወሰን መቻል ማለት ነው። እንኳን ተበዳዩ የቤተ ክርስቲያን መሪ ወንድሞች ወይም ሽማግሌዎች ይሄ ስልጣን የላቸው። የወንጌል አስተማሪዎች እና ሰባኪዎች ይሄ ስልጣን የላቸው። ምንድነው ስልጣኑ? እውነት እላቸዋለሁ በምድር የምታስሩት በሰማይ ታስረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል። የማሰርና የመፍታት ስልጣን። ማሰር ምንድነው? እዚህ ላይ ይሄንን ጥፋተኛ የሆነውን ሰው እና በተደረገለት ተደጋጋሚ ጥረት አልሰማ ያለውን ሰው ከጉባኤ መብቶች ላልተወሰነ ጊዜ መከልከል ማለት ነው። ማሰሪው ነው፣ ከመብት መገደብ ነው። የትኛውም የመንግስት አካል አንድን ጥፋተኛ ወይ ወንጀለኛ ሰው አሰረ ማለት ምን ማለት ነው? ከማህበረሰቡ መብቶች ከለከለው ማለት እኮ ነው። ማሰር ማለት ሐሳቡ ይሄ ነው። የማሰር ስልጣን ያለው በአገልጋዮች እጅ አይደለም፣ በጉባኤ እጅ ነው። እሱ ለጉባኤ ተሰጥቷል። ግን ማሰር ብቻ አይደለም፣ የመፍታት ስልጣንም ስልጣንን ይጠይቃል። መፍታትም ልክ ከጉባኤ መብቶች ሲከለከል በዛ ስልጣን እንደሆነ ሁሉ አንድ ግለሰብ ተነስቶ ወአገልጋይ ወይ ታዋቂ ሰው ወይ ተጽኖ ፈጣሪ በቃ ነው ፈቀጀላለው ግባ ሊለው አይችልም። ማስገባቱም መፍቀዱም መፍታቱም በስልጣን ላይ ተመሰረተ ነው። ያ ስልጣን የተሰጠው ደግሞ ለቤተ ክርስቲያን ነው፣ ለአጥቢያ ጉባኤ። ዚጋ ለቤተ ክርስቲያን ንገራት ተብሏልና እሷ ናት የምትወስነው። ይሄ እንዴት ነው የሚሆነው? ፍጹም መንፈሳዊነትን የተላበሰና ከሰማያዊው ዓለም ጋር ወይም ከሰማያዊ መንግስት ጋር ግንኙነት ባለው ሁኔታ ነው የሚደረገው እንጂ ዝም ብሎ በስብሰባ የሚደረግ ብቻ አይደለም። ምናልባት ስብሰባና እርስ በርስ ንግግር የሚያስፈልገው መረጃዎችን ክሊር ለማድረግ ነው። ንጹህ በቃ ግልጽ እንዲሆንልን ነው ለኛ ነው። ነገር ግን እንዲህ አይነት ሲሪየስ በሆነ ጉዳይ ላይ የሰማይ እጅ ሊኖርበት ይገባል። ስለዚህ ጉዳዩ ዝም ብሎ እንደዚህ ዓለም አስተዳደርና እንደ ስጋውያን ሰዎች የሚሰራ ሳይሆን ከናንተ ሁለቱ በሚለምኑት በማናቸውም ነገር ቢስማሙ በሰማያት ካለው አባቴ ይደረግላቸዋል። ኮኔክት ማድረግ አለብን ከሰማይ ጋር። ይሄን ኬዝ ዝም ብለን አይደለም መጨረሻ እንደው ሰው ብቻ ሆነን ምን ሰራው አይደለም፣ እያፈርን እንወድቃለን በእግዚአብሔር ፊት። ልባችን ተሰብሮ አዝነን ንስሐ አልገባ ባለበት ጉዳይ እኛ ንስሐ ገብተን ደንግጠን የእግዚአብሔርን ምሕረት እየለመንን ነገር ግን ጽድቅ ቦታዋን መያዝ ስላለባት በእግዚአብሔር ፊት ይህን ጉዳይ እናስታውቃለን። በዚህ ጉዳይ የመንፈስ አንድነት እስከ መጨረሻው ሊጠበቅ ይገባዋል ማለት ነው። ጥሩ። ስለዚህ በሰማይ ውቅና ያገኛል። ግን ምክንያቱ ምንድን ነው? እዚህ እኛ የምንጸልየው የምናመልከው ብቻ ሳይሆን እንዲህ ባለ የሞራል ጉዳይ የእግዚአብሔርን ቤት ቅድስና ከማስጠበቅ አንጻር ፍቅርን ሰላምን ሳንጎዳ ከጽድቅ ጋር አስማምተን የምንደርስባቸው መደምደሚያዎችና የምንወስዳቸው እርምጃዎች እውቅና ያገኛሉ በሰማይ። ግን ምክንያቱ ምንድን ነው? እኛ ሁላችን በአንድ ድምፅ መስማማታችን አይደለም። መስማማት አስፈላጊ ቢሆንም
condition እሱ አይደለም ታዲያ ምንድን ሁለት ወይም ሶስት በስሜ በሚሰበሰቡበት እኔ በመካከላቸው እሆናለሁና ክብር ለጌታ ይሁን ሲጀመር የማህበሩ መሰባሰብ ወደ ጌታ ወደ ኢየሱስ ክርስቶስ የተሰባሰብንበት ማህበር መሆን አለበት ይሄን መለኮታዊ የመሰባሰቢያ መሰረት የያዘ መሆን አለበት ሁላችንም ክርስቶስ ኢየሱስ በመካከል እንደተገኘ አምነን እርሱ በተገኘበት በዚያ እንደተወሰነ አምነን በፍርሃት የምናደርገው ነው እንጂ በደስታ ወይም በትዕቢት የምናደርገው አይደለም በመደንገጥ በፍርሃት እያፈረን የምናደርገው ነገር በተለይ በጥፋተኞች ላይ እንደዚህ አይነት ነገር ለመወሰን አስገዳጅ ሁኔታ ከተፈጠረ ማለት ነው ሬር ኬዝ ነው ግን ከተፈጠረ ያን ጊዜ ጌታ ኢየሱስ በመገኘቱ ምክንያት በሰማይ እውቅና ያገኛል ማለት ነው ዝም ብሎ ምድራዊ የሆነ የስብሰባ ስራ እንዳልሆነ በዚህ ነው የምናውቀው መለኮታዊ እጅ ያለበት ነው ለዛም ነው ብዙ ትግስት የሚጠይቀው ለዛ ነው ብዙ ድካም የሚጠይቀው ለዛ ነው የሚከብደው እውነት ለመነጋገር አንዳንድ ጊዜ ከዚህ የተነሳ ብቃቱም ስለሌለን ሁላችንም የተራ ጉዳይ ነው እንጂ የሚገባን ስለሆንን የቤተክርስቲያን የምትወስነው ውሳኔ ሁላችንም ሊደርስብን የሚገባ ስለሆንን በሚል እንደውም እንዲህ አይነት ነገር ቢቀርና ብንዘለው ይሻላል ለዚህ አልበቃንም ብለው ተስፋ የቆረጡ ሰዎች አሉ። ትህትናው ጥሩ ቢሆንም የእግዚአብሔር ቃል የተጻፈው ግን ተግባራዊ እንዲሆን ነው አይደል? በውድቀት ዘመን እየፈራን እየደነገጥን በእግዚአብሔር ፊት ራሳችንን ዝቅ አድርገን ለተጻፈው እግዚአብሔር እውነት ለመኖር ግን ቃሉ ግድ ይለናል። ጻድቃን ሆነን ራሳችንን አጽድቀን ሌላውን ኮንነን የሚሰራ ስራ የለም። አሁን በተገለጠ ነገር ላይ የመፍረድ ጉዳይ እንጂ በሁሉም ነገር ከዛ ከተፈረደበት ሰው እኛ ንጹሃን ነን በሚል የሚወሰን ውሳኔ የለም። ሁላችንም ጥፋት አለ። ኢቭን ይሄው እንደም ላጠፋው ጥፋትም ቢሆን እኛም ተጠያቂ ነን ይያልነ ነው ምን ወስ ነው አያችሁ እግዚአብሔር የሚፈልገው እንደዚህ አይነት መንፈስ ነው እንደዚህ አይነት መንፈስ ነው የሚፈልገው ግን ትልቁ ነገር ይሄ የመሰባሰቢያ ማዕከል ነው ጌታ ኢየሱስ መገኘቱ ቁጥር በዛ ጊዜ 5000 ያህል ሰው ተከታይ ባለበት ዓለም ሁሉ በኋላው ተከትሎት ሄዷል እየተባለ በተነገረበት እናም እነ ጴጥሮስ የባለ 50 ለት 3000 ሰው በኋላ 5000 ሰው 8000 ሰው በአጥቢያ ቤተክርስቲያን ደረጃ እየተሰበሰበ ባለበት በዛን ጊዜ ይሄ ጥቅስ ስታነቡት አይገጥም ማለት ሁለት ወይም ሶስት የሚለው እና ከዚህ የተነሳ ብዙ ወንድሞች እንደተረዱት እኔም እንደሚገባኝ ለኛ ዘመን ብሎ የተናገረው ነው ይላሉ። እነት ጌታ ኢየሱስ ያኔ ይሄን ሲናገር እኛ ነን ያያል። በዚህ ዘመን ውድቀት በበዛበት ዘመን ወደ ኢየሱስ መሰባሰብ የሚለውን እነት ተግባራዊ የሚያደርጉት ቁጥራቸው ያንሳል። ወደ 2 3 ይወርዳል። ዛሬ በአጥቢያ ቤተክርስቲያን ደረጃ በብዙ ሺዎች በአስር ሺዎችም የሚቆጠር ሰው ሊሰበሰብ ይችላል። ግን በስሙ አይደለም ችግሩ ይሄ ነው። ስለዚህ ስሙ ባልተጠራበት እሱ ምን ይሰራል? የሃይማኖት ተቋም ነው። ያው እንደተለመደው የክብር እንግዶች ይገኙላቸዋል። ፍጥረታዊ አይን የሚያርፍበት ማለት ነው። ኢየሱስ ግን የሚመለከተው ስሙን ነው። ለሱ ክብር ለሱ ማንነት ቦታ ተሰጥቷል ወይ? በምድር ላይ የሌለው ኢየሱስ በሰማይ ያረገው ኢየሱስ በሰማይ ባለበት በዚያ ሁኔታ በምድር ላይ እውቅና ተሰጥቷል ወይ? ከሰፈሩ ውጭ በምድር ላይ ለተገፈው ኢየሱስ
ከሰው ስራ ተለይተው እውቅና የሰጡ ወገኖች አሉ ወይ? እነዚህ ሰዎች ቁጥራቸው እየወረደ መጥቶ መለካዊነትና ቤተ መንግስታዊነት ዓለማዊነት በበዛበት ክርስትና ዓለም ውስጥ ቁጥራቸው ትንሽ ይሆናል፣ ሲወርድም መጨረሻው ለሶስት ይሆናል። ግን እውቅና ይሰጣቸው። እኛ ላይሰንሱን ከሰማይ ነው የምንፈልገው። ክብር ለጌታ ይሁን። ሲጀመር እንደ አንድ ቤተ ክርስቲያን እነት ማንንም ባውቀን እግዚአብሔር ያውቀናል። ቤተ ክርስቲያን ተብሎ በመጠራ ደረጃ ሁለተኛ አምልኮው ጸሎቱም ውሳኔዎቹም የሚደረገው ነገር በሙሉ በሰማይ እውቅና ያገኛል። ከኛ ንጹህነት ከሌላው የተሻሉ በመሆን አይደል ያዝኑ ፖዚሽን ነው ያ ስፍራ በኢየሱስ መሰብሰብ ነው። ስለዚህ ስሙን አክብሮ የተገኘው ኢየሱስ በሱ እውቅና አግኝተናል። ክብር ለጌታ ይሁን። አይሻሉ እና ምልጥ ወገኖቼ፣ ምንም ከሰፈር ውጭ ቢሆን፣ ምንም የነቀፋ ስፍራ ቢሆን፣ ምንም የመስቀል ቦታ ቢሆን እንሽሽ ከዚያ ከምድራዊቱ ኢየሩሳሌም። ያሸበረቀ መቅደስ ቢኖራት፣ የጲላጦስ ቤተ መንግስት ቢኖር፣ እዚያ ብዙ የሚያማምሩ ነገሮች ቢኖሩ፣ የኛ ኢየሱስ ያለው ግን ቀራንዮ ላይ ነው፣ ከሰፈር ውጭ ነው። እዛ ስፍራ ነው እግዚአብሔር የሚያየው። መጋረጃ ወይም ሰማይ የተከፈተው እዛ ስፍራ ላይ ነው። እግዚአብሔር ጣፋጩን ሽታ ያሸተተበት ቦታ ምስራቅ ኢየሩሳሌም ባለ መቅደስ ውስጥ አይደለም፣ በጎልጎታ ላይ ነው፣ በቀራንዮ ላይ ነው። እሱ ነው ዛሬ የምንገናኝበት ስፍራ፣ ገበታው የተዘረጋበት ቦታ፣ ኢየሱስ እንደተሰቀለው ነው የሚታይበት ያ ስፍራ። እግዚአብሔርን በመፍራት ልንገናኝበት የሚገባ ቅድስናን ፍጹም እያደረግን ቅድስና ለእግዚአብሔር የሚል መርህ አንግበን የምንገናኝበት ስፍራ ይሄ ነው። በዚያ ጽድቅና ሰላም ይሳሳማሉ፣ በዚያ እውነትና ምሕረት ይገናኛሉ፣ በዚያ ሰዎችን አናሰናክልም፣ ጽድቅንም እናስጠብቃለን። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ።